ሰላም ጤና ይስጥልኝ እንዴት ናችሁ? ውድ የቢኒ ባባ የዩቲዩብ ቤተሰቦች እንዴት ከርማችኋል? ዛሬ ኒምቦ የሚባለው ከተማ ላይ ነኝ ያለው ትልቁ የፍሪጅ የዲፕ ፍሪዝ እንዲሁም ደግሞ የፋኖችና ሂተሮች ፋብሪካ ላይ ነው። እጅግ በጣም ትልቅ ግዙፍ ነው። ቻይና ላይ አለ ከሚባሉ የፍሪጅ አምራቾች ካምፓኒዎች አንዱ ይህ ቦታ ነው። ረጅም ተጉዘን ነው የመጣ ነው። ኦልሞስት የ4 ሰዓት ጉዞ ተጉዘን እዚህ ደርሰናል። ይህ ከተማ ትልቅ ፖርትም ይገኛል። የኢዩ እቃ የሚጫንበት በቅርብ ርቀት የሚገኘው ፖርትና ትልቁ ፖርት ይሄኛው ኒምቡ ያለው ሲሆን እስኪ ውስጥ ስላለው ጉዳይ አንዳንድ ነገሮችን ለማሳየት እሞክራለሁ። አንዴ መተናል። እንግዲህ ሁላችሁም ይሄንን ቪዲዮ የምታዩ ሰዎች ላይክ፣ ሰብስክራይብ እንዲሁም ሼር በማድረግ አድርሱ። የተሻለ ጥሩ ነገር እናደርጋለን። እንዲሁም ስለዚህ ጉዳይ መረጃ የምትፈልጉ ሰዎች www.binybaba.com binybaba.com ብላችሁ ብትገቡ አስፈላጊውን መረጃ ሁሉ እዛ ላይ ታገኛላችሁ። መልካም ቆይታ እንድንላችሁ ተመኘው። Thank you. In this showroom, you can see some chest freezers, refrigerator, and some showcase. Chest showcase and also some upright showcase. Okay. And some you want freezer, this kind of we have different size and the different color, different. You can have a look, and the design you can have a look. Okay. How many liters is this one? You mean how much liters? Yeah. How much liters? Yes, this one is 520 liters. 520 liters, yes. How many color have? Color range? Our basic color is white, black, Silver. and green. Just like this one? Yes. Okay. Silver we can do VCM. Silver? No. Only this one? Yes. We have two kind of green. This is chest showcase. Just guys. Yes. This series sold very well. It's our popular model. From small to big size. And also you can see this top curved glass. Yes, a different design. Okay. For ice cream? Ice cream, yes. This one can cooling or freezing. Oh, you can change by the control. Okay, control. Yes. With control. Yes. You can see this one also a different design from Okay. front panel. Yes, Okay. this one you can see. Okay, this is AJ, yeah? Yes, Also. it's like S. Yes. Do you have a water dispenser? Water dispenser for refrigerator. Yeah. Yes, we have, but this we do not put here. Okay. I can show you photos Okay. later. Okay. For example, this is optional. You can choose to put here. Okay. Yes. I need that one. This design? Yes, that design I need. Without freezer, I need only water dispenser. Only water dispenser we do No not have. have. Yes. Okay. Nice. እንግዲህ እንዳያችሁት እጅግ በጣም ግዙፍ እጅግ በጣም ትልቅ የሚባል የፍሪጅ ማምረቻ ካምፓኒ ወይ ደግሞ ማኒፋክቸሪንግ ነው። ቻይና ላይ አሉ ከሚባሉ የፍሪጅ አምራች ካምፓኒዎች ውስጥ አንዱና ትልቁና ግዙፉ ነው። ይህ ደግሞ የሚገኘው ቅድም እንደነገርኳችሁ ኒምቡ የሚባለው ከተማ ነው። ኒምቦ ፖርቱ ያለበት አካባቢ ነው። ሶ እዚህ የተመረተላችሁ ዕቃ ቀጥታ ወደ ፖርቱ ለመጫን ምንም ያህል ኮስትም አይፈልግም፣ ምንም ያህል ሀሰልም የለውም። ለነገሩኝ ከሆነ የሚያመርቱት አይተም እጅግ በጣም ብዙ ነው። በተቻለኝ አቅም ፒዲኤፉን እዛው ዌብሳይቱ ላይ አስቀምጥላችኋለሁ። ካምፓኒውን ኮንታክት ማድረግ ትችላላችሁ። አይ ቢኒ አንተ በደንብ አይተኸዋል።
ጉዳዩን በደንብ አይተዋልና እስኪ አንተ ራስህ ኮንታክት አድርጋቸው ብላችሁ የምትሉኝ ካላችሁ እኔም አለው ቲሞቼም አሉ ከኔ ጋር አንድ ላይ አብረው የመጡ በዚህ ዙሪያ ላይ በደንብ እያጠኑ ያሉ ከነሱ ጋር አንድ ላይ ኮንታክት ማድረግ ይቻላል። እዚህ በጣም ሰፊ ትልቅ ስራ እንሰራለን ብዬ ተስፋ አደርጋለሁ። እስኪ ካምፓኒው ውስጥ ያለው ነገር አሁን ይሄ ሾሩሙ ነው። ማኒፋክቸሪንግ ውስጥም ገብተን አንዳንድ ነገሮችን ለማየት እንሞክራለን። ውድ የቲክቶክ ወዳጅ ዘመዶቼ የዩቲዩብ ወዳጅ ዘመዶቼ አብረን እንቆይ። ቴንክ ዩ because we have freezers, refrigerators, and showcase many. This is a 3-door? Yes, 3-door. This design is a very unique design. Unique, yeah. Yes, with exactly. Black silk screen glass door. Because others you can see whole with plastic frame. This one black silk screen looks more elegant. This how many liters is this one? All 3-door? 3-door, double door, or single door. This one. How much liters? 140. Yes, 3-door. Yes. Only freezer or cold? This is cooler. Cooler. Only cooler. Yes. No freezer. We have freezer, but we do not put here. I can show you later in our Show me. vlog. Okay. Yes. Okay. Hi. Hi. How are you? Fine. How is it? Everything's good. Good. You know, okay. Welcome. Okay. I'm from Ethiopia. በነገራችን ላይ እስከዚህ ሰዓት ድረስ ፋብሪካ ውስጥ ስገባ ድረስ ስጫወት የነበረው በሱዳን ማሊያ ሱዳን ነው ስለ የነበረውና because የኛ ልጆች ምን እንደሚያደርጉ ጠንቅቄ ስለማውቅ ከፍተኛ ችግር ነው ያለብን። ማንም ሰው እሱ ባለፈበት መንገድ እንድታልፍ ስለማይፈልግ ትላንትና እንኳን የገጠመኝ አስቀያሚ ነገር ነው እና ቆንጆ ነው። ከዚህ በፊት እንዳስመረተም አውቃለሁ። ፋብሪካው የት እንደሚገኝ ዝም ብዬ ነው አንድ ምን የጠየቁት ምሳ ቦታ ላይ ነው በዛው ስልክ አላነሳም ማለት ነው። ይሄን ያደረገው የእናቴ ልጅ ቢሆን እንኳን ምንም አይገርመኝም። ብዙዎቹን በጣም የሚያመሳስላቸው ይሄ ነው። እኛ ደግሞ እንሰብረዋለን። ልክ እንደዚህ አይነት ነው። በቃ ይሄ ተፈጥሯችን ነው። መቼም ፈቅፍቀን አንጥለው ይሄንን ተፈጥሮ ማጥፋት ነው የሚያስፈልገው። ቢኮዝ ያለን የህዝብ መጠን 140 ሚሊዮን ህዝብ እንኳን ለ140 ለ10 ሚሊዮን ህዝብ እንኳን ማዳረስ የማይችል ሰዎች ነው። ስለዚህ ገበያው በጣም ሰፊ ነው። ባንስገበገብ በጣም አሪፍ ነው የሚል ሐሳብ አለኝ። እንግዲህ ወደ ፋብሪካ ስገባ ያየሁትን ነገር ማመን ነው የከበደኝ። እጅግ በጣም ደስ ያለኝ። በእርግጥ ትልልቅ ፋብሪካዎችን አይቻለሁ። መኪናን የሚያክል ነገር የሚያመርት ካምፓኒም አይቻለሁ። ያን ያህል የዚህ ያህል እንኳን ኢምፕረስ አላደረገኝም። ምክንያቱም ይሄንን ለረጅም ዓመት አብሬው ስኖር የነበረ ፕሮዳክት ነው። ረጅም ዓመት እንሰራው የነበረ ፕሮዳክት ነው። ኦልሞስት ለ10 ምናምን ዓመት አብሬው የነበረው ፕሮዳክት ያንን ፕሮዳክት ኤቭሪ ኢች ነገር ከመጀመሪያ ጀምሮ ተለቅማ እስከ መጨረሻ ላስት ሪዛልት ድረስ ሳይ የተገረምኩት እኔ ማውቀው ማለት ይሄንን ፊሊንግ እንደኔ ካልሆናችሁ ላይገባችሁ ይችላል። በእንደኔ አይነት ዙሪያ ላይ ካላለፋችሁ በስተቀር ምናልባት የስሜት ላይ ሰማችሁ ናሳን ባይ ምናልባት እዚህ ያህል ልመሰጥ ይችላል። ስለ ማንኮራኩር ምንም ማውቀው ነገር ስለሌለ ስለ ሳተላይት ምንም ማውቀው ነገር ስለሌለ ቢኮዝ ከወሬ ዘለላል። እነዚህ ነገሮች ግን እያንዳንዱ የማያቸው ነገሮች ገርሞኝ ነው ማቸው የባኩ የሲሊንደሩ የእንትኑ የቲዩቦቹን የምኑን አንዱ በአንዱ የሚሰራበትን የኮይሎቹን የበሩ የሚሰራበት ማቴሪያል እነዛን የስቴንለስ ስቲል ፕሮዳክቶች እነዛ ይሄ ከበር በቃ በጣም ደስ ብሎኝ ነው ያየኋቸው። ኬሚካል ውስጥ የሚገባበት ከለሩን የሚቀይርበት ሁኔታ ከኋላ እና እዚህ የምትባቸው ኤሌክትሪክ ፓወሮች በቃ አይ ዶንት ቢሊቭ ዚስ በጣም ነው የተገረምኩት። እና ግን ትመኛላችሁ፣ በቃ በደንብ ትመኛላችሁ። የሆነ በተለይ ሀገራችሁ ጥሩ ህልም ያላችሁ ሰዎች ትመኛላችሁ። እኔ እንደዚህ አይነት ሰው ነኝ ብዬ ነው የማምነውና ለሀገር የተመኘሁላት የሆነ ፈቅፍቆ ወስዶ የሆነ ቦታ ብገደግደው ምናምን ግን በቃ በጣም ተመኘው ጓጓውና ዞር ብዬ ወዳጆቼን ደግሞ አየሁ። ይችላሉ አይችሉም የሚለው ምንም ጥያቄ የለውም። በደንብ ይችላሉ። ለረጅም ዓመት አብረን የኖሩ ሰዎች ከትንሽ ከ00 እንተዋወቃለን። ከ16 ሳንቲም ጀምሮ እንተዋወቃለን። የፋብሪካው ባለቤት ስራውን በሚያውቀው ልክ እነሱ ያውቁታል። ምናልባት እነሱ ረጅም ያለማሰብ ችግር ሊሆን ይችላል። ትልልቅ አማውንት የሆኑ ገንዘቦች ቢመደብላቸው ብድር ቢመቻችላቸው ያቆሙታል። ወይም ደግሞ እነሱ ራሳቸው በህብረት አንዱን ከሚጠዳደፍ እርስ በርሱ ከሚመጠኛኝ ቢያንስ ነው አንድ ሰው ቢከብደው ሁለት ሰው ቢከብደው 3 ሰው ሆኖ ቢሰሩት እንደሚችሉ 100% እርግጠኛ ነኝ። ሁሉንም ከላይ እስከታች ስለማውቃቸው የስራ ሞቲቫቸውንና ሰርቶ የመለወጥ ፍላጎታቸው እጅግ በጣም ያስደስታል። ይህ ደግሞ በሆነ ድጋፍ ቢደገፍ ወይም ደግሞ እነሱን ቆም ብለው ረጅም ነገር ቢያስቡ የተሻለ ነገር መፍጠር ይችላል። ከትናንትና ወዲያ ማምጣት፣ ትናንትና ማምጣት፣ ዛሬም ማምጣት፣ ነገም ማምጣት። እስኪ ፋብሪካውን አቁሙና አስደምሙ። እጅግ በጣም ተደንቄያለሁ። እጅግ በጣም ተገርሜያለሁ። 7 ፎቆች ናቸው የሚታዩት። ከሞልድ ጀምሮ እስከ ፊኒሺንግ ድረስ ያለውን ነገር እስከ ፓኪንግ ድረስ እስከ ሎዲንጉ ድረስ
ኮንቴነሮችንም እያየ ነበር ሲጭኑ ማለት ነው። በጣም ሴኩርድ ነው። በጣም አሪፍ ነው። እኛ ሀገር ቤት ላይም የምናውቃቸው አንዳንድ ብራንዶችንም ሁላ አይተናል። በጣም ደስ ይላል። የነበረን ቆይታ በጣም ቆንጆ ነበር። የዩቲዩብ ወዳጅ ዘመዶቼ እንግዲህ ይሄንን ቢዝነስ መቀላቀል ለምትፈልጉ ሙያው ላይ ላላችሁ ብቻና ብቻ ሙያው ላይ ላላችሁ ብቻ በደንብ ተረክባችሁ በደንብ እንደምትሸጡ እርግጠኛ የሆናችሁ ብቻ ይሄንን ስራ መስራት የምትፈልጉ ይህ የመጨረሻና በጣም ምርጥ የሚባለው ኦፖርቹኒቲ ነው። ኮንታክት አድርጉኝ። ይህንን መልእክት ለማስተላለፍ ነው። ይህ ሁሉም የሆነው ግን ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። ታንክ ዩ